የኢትዮጵያ የባህር ኃይል እንዲኖራት ለማድረግ እንቅስቃሴዎች ተጀምረዋል አሉ የኢፌድሪ መከላከያ ሰራዊት ዋና ኤታ ማጆር ሹም ጀነራል ሰዓረ መኮንን። የሰሜን እዝ የሀገር መከላከያ ሰራዊት አዲስ አመትን ምክንያት በማድረግ በመቀሌ ከተማ ዛሬ ባዘጋጀው መድረክ ነው ጀነራል ሰዓረ ይህን የተናገሩት። በቀጣይ አዲስ አመት በኢትዮጵያ በዘመናዊ ቴክኖሎጂ የበለጸገ ሰራዊት ለመገንባት ታቅዶ እየተሰራ መሆኑን ነው የተናገሩት። ለዚህም መንግስት የተለያዩ አደረጃጀቶች ቀርጾ ስራዎች ተጀምረዋል ነው ያሉት። ሙልጌታ ጽባ ከመቀሌ። የሰሜን እዝ የሀገር መከላከያ ሰራዊት አዲስ አመት ምክንያት በማድረግ በመቀለ ከተማ ባዘጋጀው መድረክ ላይ የተገኙ የፌዴሪ ፕሬዚደንት ዶክተር ሙላቱ ተሾመ ሰራዊቱ ለህዝብና ለሀገር ቅድሚያ በመስጠት ህገ መንግስቱን በማስከበር ያከናወነ ያለው ተግባር ተጠናክሮ ሊቀጥል ይገባል ብለዋል። በቀጣይም ሰላሙን በማስከበር ዙሪያ አሁንም ሰራዊቱ በፊት ሆኖ ሊሰራ እንደሚገባም ተናግሯል። ምንም እንኳን ሰላም የማረጋገጡ ጉዳይ የሁሉም ዜጋ ኃላፊነትና ተግባር ቢሆንም የመከላከያና የጸጥታ አካላት ግንባር ቀደሙን ድርሻ ይወስዳሉ። በመሆኑም በየትኛውም ሀገራችን አካባቢዎች ሊፈጠሩ የሚችሉ የጸጥታ መደፍረስ ችግሮችን አስቀድሞ ለመከላከል የሚያስችል ዝግጁነት እና ተቋማዊ አሰራር በተጠናከረ መንገድ መገንባት እጅግ በጣም አስፈላጊ ነው። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የፌዴሪ መከላከያ ኃይል በህዝብና መንግስት የተሰጠው ኃላፊነት በላቀ ህዝባዊነት ጀግንነት እየተወጣ እንደሚገኝ ነው የገለጹት። በታሪክ አጋጣሚም ጠላት በትግራይ አካባቢ ሲገባ የትግራይ ህዝብ ከሰራዊቱ ጎን በመሰለፍ መስዋዕትነት መክፈሉም አስታውሷል። የትግራይ ክልል ህዝብ ታሪክ አጋጣሚ ሆኖ በአቀማመጡ አገራችንን ለመውረር የሚንቀሳቀስ የጠላት ኃይል መግቢያ በር ስለሚገኝ የውጭ ጠላት የመጀመሪያ ፍልሚያው ከትግራይ ህዝብ ጋር ነው የሚያደርገው። በመሆኑም የትግራይ ህዝብ የሀገራችንን ሉዓላዊነት ለማስጠበቅ በተደጋጋሚ ከፍተኛ መስዋዕትነት የከፈለ ህዝብ ነው። በኢፌዴሪ መንግስትም የሀገራችንን መደፈር ለመቀልበስና የሀገራችንን ሉዓላዊነት ለማስከበር እንደ ህዝብ ከመከላከያ ሰራዊታችን ተሰልፎ ብዙ መስዋዕት የከፈለ ህዝብ ነው። የትግራይ ሚሊሻዎች እንደ መከላከያ ሰራዊቱ ምሽግ ውስጥ ገብተው ለሀገራችን ሉዓላዊነት ከተደረገላቸው በላይ መስዋዕትነት ከፍሏል። በቀጣይም የትግራይ ህዝብ እንደ ህዝብ በታሪክ በተደጋጋሚ እንደተረጋገጠው ለሀገራችን ክብር ብቻውን ከሌሎች ብሔረሰቦችም እጅ ለእጅ ተያይዞ ሀገራችን ተከብራ እንድትኖር ድርሻውን ለመወጣት ዝግጁ መሆኑን ለማረጋገጥ እፈልጋለሁ። የፖለቲካ መሪዎች በዚህ ሀገር ሊፈጽሙት የሚገባ ተግባር ባለመፈጸማቸው ችግሮች በታዩበት ጊዜም ሰራዊቱ ህዝባዊነቱን ጠብቆ ህገ መንግስቱ እንዲከበር በጽናት ሰርቷል ብለዋል ዶክተር ደብረጽዮን። ሰራዊቱ ለሀገሩ መስዋዕትነት በመክፈል ላካበተው ጀግንነት ክብር እንደሚገባው ያመለከቱት ዶክተር ደብረጽዮን በቀጣይ ህዝብንና ህገ መንግስቱን መሰረት በማድረግ ኃላፊነቱ ሊወጣ ይገባልም ብለዋል። የቀድሞ የኢትዮጵያ መከላከያ ሰራዊት ኢታማጆር ሹም ኔሽናል ጀነራል ጻድቃን ገብረትንሳኤም በመድረኩ ተገኝቷል። ጀነራሉ ከ17 ዓመታት በኋላ ሰራዊቱ መኮንኖች ጋር በአንድ መድረክ መገናኘታቸው እንዳስደስታቸውም ገልጿል። በመድረኩ ከተሳተፉ ጀነራሎች ስማቸውም እያነሱ የሰራዊቱ ጀግንነት እየገለጹ ነበር። ይህንንም የሰራዊቱ ጀግኖች ማክበር ይገባልም ብለዋል። ሰራዊቱ ከተሰናበተ በኋላ እንደሚከበር ሲያውቅ ለሀገሩ ታምር ይሰራልም ብለዋል። ሰራዊቱ ውስጥ ያሉ ሰዎች ሰራዊቱ ውስጥ በሚኖርበት ወቅት ህገ መንግስቱን መነሻ አድርገው በኩራት በልበ ሙሉነት ህዝባቸውን በማፍቀር አገራቸውን እንዲያገለግሉ አስፈላጊ ሲሆን ደግሞ ህይወታቸውን እንዲሰጡ እንዲኮሩ እንዲደሰቱ ከተፈለገ ሌላ ጊዜም እንዲሁ እንዳልባሌ እንደማይወረወሩ እንደሚከበሩ ሲያውቁ የበለጠ ስንቅ ይኖራቸዋል፣ የበለጠ ሞራል ይኖራቸዋል። ስለዚህ ይሄ ጥሩ ጅምር ነው፣ ቀጥሉበት ለማለት ፈልጋለሁ። በኢትዮጵያ ወቅታዊ ፖለቲካ ሁኔታዎች አስመልክቶ ንግግር ያደረጉ ኔሽናል ጀነራል ጻድቃን አሁን ያለንበት ጊዜ የሽግግር ወቅት ነው ብለዋል። ይህንንም በተሻለ መንገድ ማስቀጠል ይገባልም ብለዋል። በአሁን ጊዜ እየታዩ ያሉ የጥላቻ ፖለቲካም ማስተካከል እንደሚገባም ገልጸዋል። የሀገር መከላከያ ሰራዊት በጣም ጠንካራ በሆነ አለት መሰረት ላይ የተገነባ የሀገር ምሰሶ ነው። ይሄ ሁል ጊዜ መዘንጋት ያለበት ነው። የመከላከያ ሰራዊት እንደ ግለሰብ ትግሬ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል። በግዳጅ አፈጣጠሙ ግን ብሔር የለው። ጀነራል ሰዓረ ቀደም ብሎ ባለፈው ጊዜ እንደገለጸው የሀገር መከላከያ ሰራዊት ሀገር እንጂ ብሔር የለው። የእናንተ መነሻ ለሀገር የሚጠቅመው ነገር ምንድን ነው የሚለው ነው መሆን ያለበት።
ይሄን ግዳጃችሁን ህገ መንግስቱን መሰረት አድርጋችሁ ከዚህ ቀደም እንዳደረጋችሁ በብቃት እንደምትወጡ ተማምናለሁ። የፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንም ኢትዮጵያ ያለችበት ቀጠና ስትራቴጂካዊ ከመሆኑ ጋር ተያይዞ የተለያዩ አካላት የሚያደርጉትን እንቅስቃሴ ይችላል እንደማይባል ጠቅሰው የባህር ኃይሉ መቋቋም ያለውን አከባቢው ተጽኖ ለበበከት በመንግስትም የታመነበት መሆኑን ማስረድቷል። ለዚህም ባህር ኃይሉ በአዲሱ መልክ እንዲደራጅ የሚያስችል ስራዎች ከአዲሱ አመት ጀምሮ ተግባራዊ እንደሚደረግ ተናግሯል። የባህር ዳር ያለመኖር የባህር ኃይል እንዳይኖር የሚያግደን ይሆን አችል በመሆኑም ትልቅ ሀገር ትልቅ ህዝብ ይዘን የብሔራዊ ጥቅማችን ክልል እየሰፋ ያለበት ባለንበት ስትራቴጂካዊ አቋም መጥቃት ተያይዞ በርካታ ሀገራት በአካባቢያችን እያደረጉ ያለውን ሁኔታ ቸል ማለት የሌለብን ብቻ ሳይሆን ለብሔራዊ ጥቅማችን ሲባል በአካባቢ የሚኖረን ድርሻና ተሳትፎ ለማሳደግ ብሎም ብሔራዊ ጥቅማችን ለማስጠበቅ የባህር ኃይል ለመገንባት መንግስታችን በወሰነው መሰረት ስራ ለመስራት የሚያስችሉ እንቅስቃሴዎች የጀመር ሲሆን በያዝነው ዓመት ይህን ዓለም አለመሳከት የቻልነውን ሁሉ ለመስራት እንጥራለን። የሰራዊትን አቅም ለማጎልበትም ዘመናዊ ቴክኖሎጂ መሰረት ያደረገ ግንባታ እንደሚካሄድ ገልጸው ለዚሁም የሚያግዝ የመከላከያ ሰራዊት የስርዓተ ትምህርት ቀረጻና የሪፎርም ስራዎች ከቀጣይ ዓመት ጀምሮ በስፋት ይሰራሉ ብለዋል። በመድረኩ ለመከላከያ ሰራዊቱ እድገትና ለውጥ ለሰሩ አካላትም እውቅና ተሰጥቷል። ለአሜሪካ ድምጽ ራዲዮ ሙልጌታ ጽባህ። በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ሬነር እንኳን አደረሳችሁ ብለዋል። Hi, I'm Ambassador Mike, wishing you a very happy new year. Melkam Addis Amet. For people in Ethiopia and throughout the world, a new year is filled with hope. Ambassador Reiner zare le mellaw ye Ethiopia hizb bastalalefut melikt be Ethiopiam hone be mellaw alam addis amet le rasachin le betsewochachin ndiyum le gwadenyochachin bruh tesfan yesenneka no blawal. Yih tesfa tadya be Ethiopia kekedemut ametat yilik zendro yibelt lemlmo itayal blawal Ambassador Reiner. በሀገራቸው እየታየ ባለው አዲስ ራዕይ የተደመሙ ኢትዮጵያውያንም አሉ ራይነር በለውጡ ሰላማዊ አካታችንና የበለጸገች ኢትዮጵያን እንደሚያልሙ እሰማለሁ ብለዋል። አዲስ አመት ስለ አዲስ አመት ሳስ ባሉ አምባሳደር ራይነር ኢትዮጵያውያንና መንግስታቸው ለለውጡ ያሳዩት ቁርጠኝነት በውስጤ የሚመላለሰውን አይነት ጥንካሬ ተስፋና አዎንታዊነትን የሚያንጸባርቅ ነው። አዲስ አመት ታላቅ ተስፋና እድልን ይዞ ቢመጣም ስለቀጣይነቱ ግን ምንም አይነት ዋስትና አይሰጠንም ብለዋል። It takes more than hope and optimism to build a brighter future. If we want better years ahead for Ethiopia than the years before, ህልማችን መጪው ጊዜ ለኢትዮጵያ ካለፉት አመታት የተሻለ እንዲሆን ከሆነ ሁላችንም የየድርሻችንን መወጣት ይኖርብናል። ግልጽ፣ ገንቢ አንዳንዴም አስቸጋሪ ውይይቶችን ማካሄድ ይኖርብናል። ሰዎች በተመሳሳይ ወይም ተመሳሳይ ግብ ቢኖራቸው እንኳን ወደ ስኬት የሚያደርሳቸው የየራሳቸው የተለያየ አሳብ እንደሚኖራቸው መቀበል ይኖርብናል። በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ራይነር ይቀጥሉና በተመሳሳይ ከአንድነት ይልቅ በሰዎች መካከል ክፍፍልን ከሚጋብዙና በተሳሳተ መንገድ አመጽን ከሚያበረታቱ ሐሳቦች በተቃራኒው መቆም ይኖርብናል ብለዋል። And we need to do more than simply talk about the challenges. We need to focus on finding solutions. We need to not only accept but embrace the እንዲሁ ስለ ተግዳሮቶች ከመውራት ይልቅ ብዙ መስራት የሚጠበቅብናል። ትግሮታችንን መፍትሄ ማፈላለግ ላይ ማድረግም ይኖርብናል። የምንፈልገውን አውንታይ ለውጥ ኡን ለማድረግ ያንዳንዳችን የየድርሻችንን መወጣት አለብን የሚለውን ሐሳብ በደንብ መቀበልም ይጠይቃል። አምባሳደር ራይነር ለአዲስ ሐሳብ ለአዲስ ህልም ለአዲስ ባህል ይጋብዛሉ። In the United States we have a tradition at the start of a new year called the New Year's Resolution. When the clock strikes midnight we make a resolution a commitment በአሜሪካ አዲስ አመት መባቻ ላይ ቃል የምንገባበት ባህል አለን። እኩለ ሌሊት ላይ ካሮጌው ወደ አዲስ አመት መሽጋገራችን ሲበሰር ሁላችንም ለየራሳችን በአመቱ የተሻለ ነገር ለመከወን ቃል እንገባለን። ጤናማ ያመጋገብ ስርዓት ለመከተል አዲስ ክህሎት ወይም ለሌሎች መልካምን ለማዋል ሊሆን እንደሚችል አምባሳደር ማይክ ሬነር ተቆመው የምንመኘውን የተሻለ ነገር ለማሰብም ሆነ በጥረታችን እሁን ለማድረግ የአዲስ አመት ቃል ኪዳን ትልቅ እድል ይፈጥራል ብለዋል። በማከለ As Ethiopians around the world welcome a new year, I encourage all of us to make a resolution to find a way to make our lives በመላው ዓለም የሚገኙ ኢትዮጵያውያን አዲስ አመትን ሲቀበሉ የራሳቸውንም ሆነ የሌሎችን ህይወት ለመቀየር የሚያስችል ጥረት ለማድረግ ቃል እንዲገቡ አበረታታለሁ። በጋራ ለተሻለ ነገር የምንሰራ ከሆነ ከአምናው ዘንድሮ በርግጠኝነት የተሻለ ይሆናል።
All of us at the US Embassy are ready and eager to do our part to support Ethiopia's success in the year ahead. ኤምባሲው ለኢትዮጵያ ቀጣይ ስኬትና ለሀገሪቱ ሀገራት ለሁለቱ ሀገሮች የበለጠ ጠንካራ አጋርነትን የበኩሉን ለመወጣት ትልቅ ፍላጎትና ዝግጅት አለው። ሁሉም ኢትዮጵያውያን የሚገባቸውን የተሻለ ነገር ለመፍጠር ኤምባሲው ማድረግ አለበት የምትሉትን እንዲሁም እናንተ እየተወጣችሁ ያላችሁትን ነገር ለመስማት ዝግጁ ነኝ። አዲሱ አመት አሉ አምባሳደር ራይነር መልእክታቸውን በማጠቃለል የሰላም የብልጽግናና የደስታ እንዲሆንላችሁ ልባዊ ምኞቴን እገልጻለሁ። My sincerest wishes for a peaceful, prosperous and happy new year. Melkam Adis Amet.